አድማጮች በመጀመሪያም አርስተ ዜናውን ነው። በትግራይ ክልል አክሱም ከተማ ለደረሰ የ110 ንጹሃን ዜጎች ሞት ኢትዮጵያ የኤርትራ ወታደሮችን ተጠያቂ አደረገች። ከዚህም ባሻገር በ53 የኢትዮጵያ ወታደሮች ላይ በንጹሃን ዜጎች ግድያ፣ በአስገድዶ መድፈርና የወሲብ ጥቃት ክስ መመስረቱን የኢፊድሪ ጠቅላይ አቃቤ ሕግ ባወጣው መግለጫ አስታውቋል። ግሎባል ፓርትነርሺፕ ፎር ኢትዮጵያ የተሰኘ ዓለም አቀፍ የቴሌኮም ጥምረት በኢትዮጵያ በቴሌኮም ዘርፍ ፍቃድ ያገኘ የመጀመሪያው የውጭ ኩባንያ ሆነ። ኩባንያው ፍቃዱን ያገኘው የሚኒስትሮች ምክር ቤት ዛሬ በሙሉ ድምጽ ካጸደቀ በኋላ ነው። የሶማሊያ ከፍተኛ ባለስልጣናት በሀገሪቱ ሳይካሄድ የቀረውን ምርጫ ለማከናወን ከተቃዋሚዎች ጋር ዛሬ ድርድር ጀመሩ። የናይጄሪያ ዋና የጦር አዛዥን ጨምሮ በርካታ ከፍተኛ ወታደራዊ መኮንኖች በአውሮፕላን አደጋ ሕይወታቸው አለፈ። ዜናው በዝርዝር። በትግራይ ክልል አክሱም ከተማ ለደረሰ የ110 ንጹሃን ዜጎች ሞት ኢትዮጵያ የኤርትራ ወታደሮችን ተጠያቂ አደረገች። የኢፊድሪ ጠቅላይ አቃቤ ሕግ ትናንት አርብ ባወጣው መግለጫ መሰረት ከሟቾቹ ውስጥ 70 ያህሉ ከተማ ውስጥ ሳሉ የተገደሉ ሲሆን 40 ያህሉ ደግሞ በግዳጅ ከቤታቸው ተወስደው ወይም ቤታቸው ሳሉ ነው። የንጹሃን ሰዎች ግድያ የተፈጸመው ህዳር 19 እና 20 ቀን 2013 ዓ.ም መሆኑን መግለጫው ይጠቁማል። ከሰዎች ግድያ ባሻገር የአክሱም ዩኒቨርሲቲ፣ ቅድስት ማርያም ሆስፒታልና ብራና ሆቴልን ጨምሮ በንብረት ላይ ዝርፊያና ውድመት ተከስቷል ብሏል። ጠቅላይ አቃቤ ሕግ ትናንት በሰጠው መግለጫ በንጹሃን ዜጎች ግድያ የተጠረጠሩ 28 ወታደሮች ላይ ክስ መመስረቱን አስታውቋል። ከዚህም በተጨማሪ በአስገድዶ መድፈርና ጾታዊ ጥቃት የተጠረጠሩ ሌሎች 25 ወታደሮች ላይ ክስ ተመስርቷል። መግለጫው የቅጣቱን ልክ ሳይገልጽ 3 ወታደሮች ላይ በአስገድዶ መድፈር ፍርድ እንደተበየነባቸውና አንድ ወታደር ላይ ደግሞ ሰላማዊ ሰው በመግደሉ እንደተፈረደበት አስታውቋል። ቀደም ሲል የሰብአዊ መብት ተሟጋቾቹ ድርጅቶች ሂዩማን ራይትስ እና አምነስቲ በአክሱም ከተማ የኤርትራ ወታደሮች መሳተፋቸውን በመጥቀስ ሟቾች በአብዛኛው ንጹሃን ዜጎች መሆናቸውን መዘገባቸው ይታወሳል። ግሎባል ፓርትነርሺፕ ፎር ኢትዮጵያ የተሰኘ ዓለም አቀፍ የቴሌኮም ጥምረት በኢትዮጵያ በቴሌኮም ዘርፍ ፍቃድ ያገኘ የመጀመሪያው የውጭ ኩባንያ ሆነ። የሚኒስትሮች ምክር ቤት ኩባንያው የቴሌኮም ፍቃድ ማግኘቱን ዛሬ ይፋ አድርጓል። ምክር ቤቱ በሙሉ ድምጽ ያጸደቀው ዛሬ ባካሄደው 96ኛው መደበኛ ስብሰባ ላይ ነው። ጠቅላይ ሚኒስትር አብይ አህመድ ውሳኔውን ታሪካዊ ብለው ኩባንያው ተመራጭነት ያገኘው ከፍተኛ የፍቃድ ክፍያ ዋጋና አስተማማኝ የመዋለ ንዋይ ፍሰት እቅድ በማቅረቡ ነው ብለዋል። ግሎባል ፓርትነርሺፕ ፎር ኢትዮጵያ እንደ ቮዳፎን፣ ቮዳኮም እና ዛፋሪኮም የመሳሰሉ ዓለም አቀፍ የቴሌኮም ኩባንያዎች በጥምረት ያቋቋሙት ኩባንያ መሆኑን ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው ሰፋ ያለ መግለጫ ይጠቁማል። ኩባንያው ከ8 ቢሊዮን ዶላር በላይ የሚበልጥ መዋለ ንዋይ ሀገር ውስጥ የሚያፈስና ለ1.5 ሚሊዮን ዜጎች የስራ ዕድል የሚፈጥር ነው ተብሏል። በኢትዮጵያ የቴሌኮም አገልግሎት ፍቃድ ለማግኘት 12 የውጭ ኩባንያዎች በጨረታው ለመሳተፍ ፍላጎት አሳይተው ነበር። የሶማሊያ ከፍተኛ ባለስልጣናት በሀገሪቱ ሳይካሄድ የቀረውን ምርጫ ለማከናወን ከተቃዋሚዎች ጋር ዛሬ ድርድር ጀመሩ። ውሳኔው የሶማሊያ ፕሬዚደንት መሐመድ አብዱላሂ መሐመድ ስልጣናቸውን ለሁለት ዓመት ማራዘም የሚያስችል አወዛጋቢ ውሳኔ መቀልበሳቸውን ተከትሎ የተደረሰ ስለመሆኑ ተነግሯል። ፎርማጆ በሚለው ቅጽል ስማቸው የሚታወቁት ፕሬዚደንት መሐመድ ከተቀናቃኞቻቸው ጋር በጠረጴዛ ዙሪያ ለመወያየት ፈቃደኛ መሆናቸው እንደ መልካም ጅማሬ ተወስዶላቸዋል። ውይይቱ ባለፈው ሐሙስ ይካሄዳል ተብሎ የተጠበቀ ቢሆንም ተግባራዊ መደረክ የጀመረው ግን ዛሬ ገና ነው። በድርድሩ ጠቅላይ ሚኒስትሩ ሙሐመድ ሁሴን ሮቤሌ፣ የአምስቱ የሶማሌ ከፊል ራስ ገዝ ፌዴራል ግዛት መሪዎች እንዲሁም የሞቃዲሾ ከንቲባ ተሳታፊ መሆናቸውን የፈረንሳይ ዜና ምንጭ ዘግቧል። ውይይቱም በአፍሪካ ህብረት የሰላም አስከባሪ ኃይል አሚሶም እና የአካባቢው ፖሊሶች ከፍተኛ ጥበቃ መጀመሩን ምንጮች ጠቁመዋል። ፎርማጆ የስልጣን ዘመናቸው እንደ ጎርጎሪሲያኑ የካቲት 8 2021 ዓ.ም የሚያበቃ የነበረ ቢሆንም ሀገሪቱ እስካሁን ምርጫ ሳታካሂድ ቆይታለች። የናይጄሪያ ዋና የጦር አዛዥን ጨምሮ በርካታ ከፍተኛ ወታደር መኮንኖች በአውሮፕላን አደጋ ሕይወታቸው አለፈ።
ያግሪቱ አየር ኃይል ቃል አቀባይ ለፈረንሳይ ዜና ወኪል እንደገለጹት ሌትናል ጀነራል ኢብራሂም አታሂሩና ሌሎች መኮንኖችን ያሳፈረው የጦር አይሮፕላን ትናንት ሰሜን ናይጄሪያ የሚገኘው የካዱና ዓለም አቀፍ ኤርፖርት ለማረፍ ሲሞክር ተከስክሷል። ያደጋው መንስኤ በወቅቱ የነበረው መጥፎ የአየር ሁኔታ ሳይሆን እንዳልቀረ የተቆመው የአየር ኃይሉ መግለጫ ትክክለኛ መንስኤው እየተጣራ እንደሆነ አስታውቋል። የጦር ኃይሉ ቃል አቀባይ በትዊተር ይፋ እንዳደረጉት በሰሜን ናይጄሪያ ካዱና ግዛት በደረሰው አደጋ የአይሮፕላኑን ሰራተኞች ጨምሮ የ10 መኮንኖች ህይወት አልፏል። የ54 ዓመቱ አታሂሩ የሰራዊቱ አዛዥ ሆነው በፕሬዝዳንት ሙሐማዱ ቡሃሪ የተሾሙት ባለፈው ጥር ወር ነበር። የናይጄሪያ ጦር ከጎርጎሮሲያኑ 2009 ዓ.ም አንስቶ በሀገሪቱ ሰሜናዊ ክፍል የሚገኘውን የቦኮ ሐራም ቡድን እየተዋጋ ይገኛል። ከአሸባሪ ቡድኑ ጋር ግጭት ከጀመረ አንስቶ ከ40,000 በላይ ሰዎች የተገደሉ ሲሆን ከ2,000,000 በላይ ህዝብ ከመኖሪያ ቀዩ መፈናቀሉን አዣንስ ፍራንስ ዘግቧል። አድማጮች በመከታተል ላይ የምትገኙት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው። በጀርመን ዋና ከተማ በርሊን ዛሬ ሰልፎች እንዳይካሄዱ ቢከለከልም በርካታ የኮሮና ፖሊሲን የሚቃወሙ ሰዎች በከተማዋ የተለያዩ አካባቢዎች ተሰብስበው እንደነበር ፖሊስ አስታወቀ። እስከ ዛሬ ረፋዱ ድረስ 100 የሚጠጉ ሰዎች በቁጥጥር ስር መዋላቸውን ፖሊስ በትዊተር ገጹ ይፋ አድርጓል። በከፍተኛው ፍርድ ቤት እንዳይካሄድ የተከለከለውን ሰልፍ ለመክታት እስከ 3,100 ፖሊሶች መሰማራታቸው ተገልጿል። 16,000 ያህል ሰዎች እንዲካፈሉበት የተጠራው የዛሬው ሰልፍ መሪ ቃል ሰላም፣ ነጻነትና የሰው ልጆች መሰረታዊ መብቶች ክብር የሚል ነበር። አብዛኞቹ በፖሊስ ጊዜያዊ ቁጥጥር ስር የዋሉት ሰዎች የኮሮና ጥንቃቄ ደንቦችን ያላከበሩና የፖሊስን ትዕዛዝ ተፈጻሚ ማድረግ ያልፈለጉ ሰዎች እንደነበሩ ተገልጿል። ደቡብ ኮሪያ በምትሰራው የሚሳኤል መጠን ላይ በራስ የመወሰን መብት እንዲኖራት ዩናይትድ ስቴትስ ተስማማች። የሆነው የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከደቡብ ኮሪያው አቻቸው ሙን ጃይ ኢን ጋር ዋሽንግተን ላይ ከመከሩ በኋላ ነው። በዚህ መሰረት በደቡብ ኮሪያ ላይ የተጣሉትን ገደቦች ለማንሳት ተስማምተዋል። እስካሁን ድረስ ተግባራዊ ሆነ የነበረው መመሪያ እንደ ጎርጎሪስ አቆጣጥር በ1979 የጸደቀ ነው። ስምምነቱ ደቡብ ኮሪያ ከዩናይትድ ስቴትስ ጠቃሚ ቴክኖሎጂን መግዛት የምትችለው የምትሰራው የሚሳኤል መጠን ላይ ውስንነት ካለ ብቻ ነበር። ምንም እንኳን ሀገሪቱ ከሰሜን ኮሪያ ጋር ግጭት ውስጥ ከገባች በኋላ ይህ ስምምነት ላልቶ የነበረ ቢሆንም ደቡብ ኮሪያ ግን ሙሉ ነጻነት አልነበራትም። ቻይና ውስጥ 2 ከባባድ የመሬት መንቀጥቀጦች ተከሰቱ። በሀገሪቱ ደቡብ ምዕራብ አውራጃ ዩናን ውስጥ አርብ ማምሻውን የተከሰተው የመሬት መንቀጥቀጥ በሬክተር መለኪያ 6.4 ተመዝግቧል። በአደጋው በትንሹ የ3 ሰዎች ሕይወት መጥፋቱን የሀገሪቱ የመንግስት የመገናኛ ብዙሃን ቺንዋ ዛሬ ዘግቧል። በሌሎች 27 ሰዎች ላይ ደግሞ ጉዳት ደርሷል። ሁለተኛው የመሬት መንቀጥቀጥ የተከሰተው በሰሜን ምዕራብ ቻይና ቺንሃንግ ዛሬ ቅዳሜ ነው። ይህ በሬክተር መለኪያ 7.4 ተለክቷል። ብዙ ሰዎች በማይኖሩበት አካባቢ በደረሰው መንቀጥቀጥ ጉዳት የደረሰው በጎዳናዎችና በድልድዮች ላይ ነው ተብሏል። በዚህም የተነሳ በአካባቢው የትራንስፖርት አገልግሎት የተቋረጠ ሲሆን የኤሌክትሪክና የስልክ አገልግሎቶች ግን እንደሚሰሩ ተዘግቧል። ይህ ዶቼ ቬለ ነው። አድማጮች አርዕስተ ዜናው በድጋሚ ነው። በትግራይ ክልል አክሱም ከተማ ለደረሰ የ110 ንጹሃን ዜጎች ሞት ኢትዮጵያ የኤርትራ ወታደሮችን ተጠያቂ አደረገች። ከዚህም ባሻገር በ53 የኢትዮጵያ ወታደሮች ላይ በንጹሃን ዜጎች ግድያ፣ በአስገድዶ መድፈርና የወሲብ ጥቃት ክስ መመስረቱን የኢፌድሪ ጠቅላይ አቃቢ ሕግ ባወጣው መግለጫ አስታውቋል። ግሎባል ፓርትነርሺፕ ፎር ኢትዮጵያ የተሰኘ ዓለም አቀፍ የቴሌኮም ጥምረት በኢትዮጵያ በቴሌኮም ዘርፍ ፍቃድ ያገኘ የመጀመሪያው የውጭ ኩባንያ ሆነ። ኩባንያው ፍቃዱን ያገኘው የሚኒስትሮች ምክር ቤት ዛሬ በሙሉ ድምጽ ካጸደቀ በኋላ ነው። የሶማሊያ ከፍተኛ ባለስልጣናት በሀገሪቱ ሳይካሄድ የነበረውን ምርጫ ለማከናወን ከተቃዋሚዎች ጋር ዛሬ ድርድር ጀመሩ። የናይጄሪያ ዋና የጦር አዛዥን ጨምሮ በርካታ ከፍተኛ ወታደራዊ መኮንኖች በአውሮፕላን አደጋ ህይወታቸው አለፈ። ዜናው የስካሁኑ ነበር። መልካም ምሽት።